Hasta mamá, ¿no? እንግዲህ ናሴ ላይ ስትመጡ 400 ሜትር ይሞላል። 400 ሜትር ዋይድ ይባላል። እንግዲህ 50 ሜትር ነው። አዎ ይሄ ብላክ ሮኩን ከበር ያደርጋል አጠቃላይ ማለት ነው። ናሴ ላይ ጁን ጁላይ ኦገስት የመጀመርና የዝናብ መጀመሪያው ነው። በጣም የመብዛት አቅሙ የሚታይ ኦገስት ላይ ነው እና ሴፕቴምበር የመጥራት አቅሙ ያው ጃንዋሪ ላይ ስትመጡ ኤዲትል ቢት ብሉ ይሆናል። እና ብሉ ናይ የምንጠራው ለዛ ነው። ይሄን እንግዲህ ያው ከዚህ ትወስዳላችሁ ሸር አባይ ብሉ ናይል ስቲክ አባይ ቻው ገባ ብሉ።
ነሽ? በጣም ጠንካራ አባው አይደል? ትቆ ያፋን ነዛው ደፋን አያው ስድስት ይሄ ዋ ምን ዋ ነው? አናታ ይባላል። ከፍል ዋ ነው የሚነሳው። አሁንም ገባር ነው። የምን ፍል ዋ? እህ ከመመንጫ ፍል ዋ የሚመነጫ አለ ይባላል። ሰዎቹ ፈርተው ሲመለሱ ኖርማል እኮ ነው። ወክም ታረኝ ኖርማል ወክ እቺ ካሜራ አልሳት ወፎች ወጥ ራስዋ አጥስባት ነይ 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 አዮቹ ሁሉ መጥ ኮፎች ወይኔ፣ ይሄ ደግሞ ብራውኑ ሌላ ነው አይደል? አሁን ደግሞ አሁን ነጭ ነው አይደል? አዎ በጣም ሲያምር ይመስለኛል።